ሰላም ሰላም ውድ የጉንጉን ቲዩብ ተከታታዮች፣ ዛሬ በማለዳው በማህበራዊ ሚዲያ ላይ እየተንሸራሸረ ያለው ቪዲዮ የጥፋት አዋጅ መታወጁን የሚያሳይ ነው። ይህ ለማንም አይበጅም። ይህ መልእክት ተግባራዊ ከመደረጉ በፊት የሚመለከታቸው አካላት ሃይ ብለው ሊያስቆሙት ይገባል። ይህ እንዲሆንም የሰማ ላልሰማ እንዲያሰማ ጥሪ እናስተላልፋለን። በዚህ ቪዲዮ በገሃድ በአደባባይ የእርስ በርስ እልቂትን የሚያመጣ የጥፋት አዋጅ ነው የታወጀው። ውድ ኢትዮጵያውያን፣ ባለፉት 2 ቀናት አክቲቪስት ጀዋር መሐመድ ጥበቃዎቼ ሊነሱ ነው ብሎ ባስተላለፈው መልእክት ከ80 በላይ ንጹሃን ዜጎች በግፍ ተገድለው እንባችን ሳይደርቅ አሁን ደግሞ ሌላ የጥፋት አዋጅ ታውጆብናል። ወገን ሳይቃጠል በቅጠል ነውና የመንግስት ያለህ ብለን የጥፋቱ ማዕበል ሳይቀጥፈን ኮዲሁ ለማስቆም ጥረት እናድርግ። የተላለፈው የጥፋት አዋጅ በኦሮሚኛ ህዝብ በተሰበሰበበት በአደባባይ የተነገረ ሲሆን ትርጉሙም ይህ ነው። ንግድን በተመለከተ ከዛሬ ዕለት ከዚህ ሰዓት ጀምሮ ከነፍጠኛና ከዶርዜ ላይ አንገዛም አንሸጥምም። ከዛሬ ጀምሮ ምግብ፣ መጠጥ፣ ልብስ ሲገበያ የተገኘ ሰው የተረገመ ይሁን። ከዶርዜ ቤት በልተህ ብትገኝ ፈጣሪ በሽታ ያድርግብህ። በሃይማኖት አባቶች ወይንም በሼኮች የተወገዘ ነው። ለመመነ ይሬና ኤቲን ጉርጉሪና አማ ሞቆ ኮፊን ረትዋንጎ ለሜም ጉርጉረቱ ዮበርባደን ገደውታን ይራ። ሁለተኛ፣ የኪራይ ቤት ሱቅ ወይም በረንዳ፣ የንግድ ቦታ፣ ይህንን የመሳሰሉትን ከዛሬ ጀምራችሁ ከአሁን ሰዓት አከራይታችሁ ከሆነ እንድትነጥቋቸው፣ ያላከራያችሁ ከሆነም እንዳታከራዩቸው እንጠይቃችኋለን። ሶስተኛ፣ መሬትና የመኖሪያ ቤት እንዳትሸጡላቸው። አሁን ደግሞ ዝግጅት ስለተደረገ ለመሸጥም ከፈለጉም እንዳትገዟቸው። መሬቱ የናንተ ነው፣ ቤቱ የናንተ ነው። አራተኛ፣ የእህል ወፍጮ ቤት፣ የንግድ ተቋማትን እንዲሁም የመኪና አገልግሎት የመሳሰሉትን ለእነኚህ ሰዎች አታስጠቁሟቸው፣ እንዳትጠቀሙም። ይህንን አድርጎ የተገኘ ነፍጠኛ ነው ማለት ነው። አምስተኛ፣ ዛሬ ሰልፍ የወጣ ነው ጀግናችን የቄሮዎች አባት አቶ ጀዋር መሐመድ ላይ ጠላት የመግደል ሙከራ ስላደረገበት ድምፅ ሆነ ነው። ጀዋርን የሚቃወም መቼም ቢሆን የባሌ ህዝብ ጠላት ነው። ስድስተኛ፣ ልጆቻችንን ህይወት ያጠፉ የከተማ መስተዳድር ውስጥ የሚሰሩ የመንግስት አካል ሆነው የሚሰሩ የህዝብ ደሞዝ የሚበሉ ትላንት ልጆቻችንን የገደሉ ለፍርድ ይቅረቡልን ይላል። ውድ የጉንጉን ቲዩብ ተከታታዮች፣ ይህ መልእክት እንግዲህ ከባሌ ከአባ ገዳዎች፣ ከሃይማኖት አባቶች፣ ከቄሮና ከሀገር ሽማግሌዎች የተላለፈ የአቋም መግለጫ ነው ተብሎ ነው ዛሬ በማለዳው በማህበራዊ ሚዲያ ላይ ሲንሸራሸር የዋለው። ይህ ቪዲዮ የእርስ በርስ እልቂትን የሚያመጣብን ሀገርን የሚንድብን ነው። ባለፉት 2 ቀናት በኦሮሚያ አካባቢዎች የደረሰብን እልቂት በግፍ የተገደሉ ወንድሞቻችን ደም ይጣራል፣ የፍትህ ያለህ ይላል። ይህ በዚህ እንዳለ አሁንም በስጋት ውስጥ ያሉ በሰበታ አካባቢ የሚኖሩ የጋሞ ተወላጆች አሁንም በስጋት ውስጥ እንደሆኑ የመንግስት ያለህ እያሉ ነው። አሁን ደግሞ ከባሌ እንዲህ አይነት መልእክት ተላልፏል። በየትኛውም የእምነት አስተምሮት ወንድም ወንድሙን እንዲገድል አያዝም፣ ሰውን በሰውነቱ የሚቀበል እንጂ። ይህ የጥፋት አዋጅ ተግባራዊ ሳይደረግ ልናስቆመው ይገባል።